ይህ የአዲስ 1879 የጥበብ ዝግጅታችን ነው። በዛሬው የጥበብ ዝግጅታችን አግሚ 5 ቀን 2005 ዓ.ም ምረት አለማየሁ ገላጋይ ስብሐት ድመትና አዲስ ዓመት በሚል ርዕስ የጻፈውን እንመለከታለን። የዛሬ 10 ዓመቱን ዘመን መለወጫ በዓል የማስታውሰው ካንዲት ባተሌ ድመት ጋር አዳብዬ ነው። እዚህ ትውስታ ውስጥ ደራሲ ስብሐት ገብረ እግዚአብሔርም አለበት። ያኔ ድመቷና እሱ መካኒሳ አቦ አካባቢ ጉርብትና በማጠናከር ላይ ነበሩ። ስብሐት የተከራየው ሙሉ ግቢ ውስጥ ማን እንዳከራያት ያልታወቀች ባተሌ ድመት በአጥሩና በቤቱ ቦለኬት መካከል ተወሽቃ ትኖራለች። አውሬ ናት። ሰው ስታይ ከቻለች ከአካባቢው ትጠፋለች። ማምለጫ ካጣች ክፉኛ ትቆጣለች። ተዋት፣ አርበኛ ናት ይላል ስብሐት በቀልድ። አትንኩኝ ባይነቷ ብቻ ሳይሆን መጎሳቆሏም የአርበኛ ነው። ቢጫ ነብርማ መልክ ቢኖራትም አዘውትሮ ስለሚርባት ውበት ከርሷ ርቋል። ቆዳዋ ከአጥንቷ ጋር ተጣብቆ ሙግግ ያለ አንገት አላት። ሲያየዋት የምትቀፍ ብትሆንም ስብሐት ስለ እሷ አዘውትሮ ይጨነቃል። አካባቢውን በሞኖፖል ከያዘው ፍጡር ጋር ተጣልታ ሕይወት እቅጯን መከራ ብቻ ሆነችባት ይላል። እንዴት ቢባል ምን እንዴት አለው? ከተማ ላይ እኮ ፈላጭ ቆራጩ ሰው ነው። ቢሰጥም ቢነሳም የሚችል አምላክ ልትለው ትችላለህ። ታዲያ ይቺ አርበኛ ሰው አይንካኝ የምትል አውሬነት ውርሷ ሆኖ ተጫነባት። ጣሪያ ላይ ተወልዳ ጣሪያ ላይ አደገች። ሰውን ደግሞ እናውቀዋለን፣ የኔ ነው ብሎ ካላሰበ እንኳን እንስሳ የገዛ ወገኑንም አያበላም። ስብሐት ለራሱ ከተቆጠረለት መቁነን ላይ ድመቷን ማጋራት ጀምሮ ነበር። እንደውም አንዳንድ ቀን ሁሉንም ለእሷ ሰጥቶ ጦሙን የሚውልበት ጊዜ አለ። አንተስ ሲባል እኔ ለምኜ ሳይሆን ተለምኜም የሚያበላኝ አላጣም ይላል። ድመቷን የሚመግብበት ሥርዓት ጥንቃቄ የተሞላበት ነበር። ቁርሱን ወይ ምሳውን ይዞ ከቤቱ ይወጣና ድመቷን በዐይኑ ሳያፈላልግ መኖሪያዋ የሆነው ወሻቃ ቦታ አካባቢ ያስቀምጠዋል። ከዚያ ቀጥ ብሎ ወደ ክፍሉ ገብቶ ማንበብ ይጀምራል። ከተወሰኑ ቆይታ በኋላ ቀስ ብሎ ምግቡን ወደ አስቀመጠበት አቅጣጫ ገልመጥ ይላል። ከበላች ሰሃኑን ያነሳል። ካልበላች ሌላ ጥቂት ጊዜ ይጠብቃታል። ሰዎች አብረውት ካሉ ጸጥ ብለው መጽሐፍ ወይም ሌላ ነገር እንዲያነቡ ያዛል። ከበላች አርበኛችን ከነኩራታቸው ተመግበዋልና አሁን ጨዋታን ቀጥል ይላል። አንድ ጊዜ እያሳለው ስለተቸገረ ዜና ሞርቶዴላ እንዲበላ ቀረበችለት። እቺን የያዝናትን አጠናቀን እንመገባለን ብሎ ወደ ክፍሏ ከሸኛት በኋላ እንዳለ ለድመቷ ቀረበላት። ለምን አልኩት። እውነታውን ሳንሸፍጥ ለመቀበል ከደፈርን ሞርቶዴላው የሚያስፈልጋት ለአርበኛዋ ነው። እንደውም አማልክቱ እንዲያስለን ፈቃዳቸው የሆነው ለእሷ በማሰብ ሳይሆን አይቀርም እንላለን። ባይመረመሩም አሁን ጸጥታ ያስፈልጋል። አርበኛዋ ያለ መሳቀቅ እንዲመገቡ። በዚያ ዘመን መለወጫ ዕለት ወደ መካኒሳ ሲሄድ የስብሐትና የድመቷ ግንኙነት ተሻሽሎ ተመለከቱ። ስብሐት ለበዓል የተሰጠውን ዶሮ ወጥ ከነቅልጥሙ ለድመቷ አቅርቦ በረንዳ ላይ ያነባል። ድመቷ የኔን መምጣት እስክትመለከት ድረስ ከጀርባው በመጠኑ ራቅ ያለው ምግብ እየበላች ነበር። ተአምር የሆነብኝ ስብሐት ወደ ክፍሉ ሳይገባ መብላቷ ብቻ ሳይሆን የሰውነቷ መለወጥ ጭምር ነው። ልጥልጥ ብላ ባትወፍርም መጠነኛ ሁኔታ ውስጥ መገኘቷ በራሱ ተአምሮ ሆኖብኛል። እኔን ስታይ ቱር ብላ ጠፋች። ስብሐት ቀልቡ ከእሷ ጋር እንደነበር
በሚያስታውቅ ሁኔታ ቀና ብሎ አየኝ። ለመደች ስልጠየቅኩት በጥቂቱ አለኝ። እንዴት አልኩት። አርበኝነታቸውን ባለመጋፋት ከነጻነታቸው ምንም ጉዳይ እንደሌለን ግድየለሽነትን እየተውን ተመግበው እንዲሄዱ እየፈቀድን ወዘተ አለ። ስብሃት ይችን ድመት የሚያበላት ሩህሩ ሆኖ ብቻ አልነበረም። ረሃቧን የተካፈላት አንዳንዴም ፋንታዋን የተራበላት ወዳጇ እንጂ። አፉን እየተመተመ ወደ እሱ ክፍል እንድገባ ጋበዘኝ። ሹክክ ብያለሁ። ለጥቂት ደቂቃ መጽሔትና ጋዜጣ አገላበጥኩ። እሱ በረሃብ ጭምር የታደጋትን ድመት እኔ በጸጥታ ለማገዝ መሞከሬ እንደ ከበደኝ ታውቆኝ ራሴን ታዘብኩት። አሁን መቀጠል እንችላለን አለኝ። በራሴ ላይ አኩርፎ መቀጠል ተሳነኝ መሰል። ነጻነት የሚያስከፍለው ዋጋ ባሪያ በመሆንህ ከሚደርስብህ መከራ ጋር መነጻጸሩ የሰዎች ዕጣ ፈንታ ብቻ ለመሆኑን በዚች ድመት አውቀናል። አለማወቋ በጀ እንጂ ብታውቅም ጉራ መንፋቱን ናቀችው እንጂ ወይም ስለ ነጻነት ከማውራት ነጻነቷን መኖር መረጠች እንጂ አሜሪካኖችን ባስናቀች ነበር። ወገቡን ይዞ ተነስቶ ቆመ። ብዙ ሲቀመጥ የሚያደርገው ሰውነት ማፍታቻ ስልቱ ነው። ወገቡን እንደያዘ ወደ ውስጥ እያየ ንግግሩን ቀጠለ። የተወዳጃችን የማርክ ትዌን እናት በዚያች የሰዎች ገበያ ሥርዓት በተደናበረበትና የኑሮ ስልቱ በተወላገደበት ዘመን የድመቶች ከየቤቱ መባረር ሐዘን ስለፈጠረባቸው እየሰበሰቡ 30 ያህሉን ማስጠጋት ችለው አስደንቀዋል። ያውም ከልጃቸው ጀምሮ የሚደርስባቸውን ተቃውሞ ተቋቁመው። ሌላው አንድ ድመት ከብዶት እኮ ነበር ወደ ጎዳና የሚያባረረው። እንኳን 30 አንዲቷ እንዴት እንዳሽቆጠቆጠችን በማሰብ መንፈሳቸው በሰላም እንዲያርፍ እንመኛለን አለ። ከሦስት ወር በኋላ ይመስለኛል ተመልሼ ስሄድ ድመቷ ስብሃት ክፍል ድረስ መጣ። የመጮህ ወግ ደርሷ ታየው። ምንም እንኳን እኔን ስታይ በርግጋ ብትጠፋም ሰውነቷ፣ ፍጥነቷና ንቃቷ በደንብ የተያዘች የቤት ድመት አስመስሏታል። ገረመኝ። ያቺ ድመት ነች? ባለማመን ጠየቅኩት አለኝ። ነጻነቷን ጨርሳ ባለመተው መጠነኛ ድጋፋችንን በመሻት ፈር ያለቀቀ ጥያቄዎችን ታቀርብልናለች። ደግሞም እኮ እውነቷን እንደሆነ ተቀብለንላታል። የተፈጥሮ ባርነት መቻነሳትና የሰዎችን ትደርብ ራሳቸው የተፈጥሮ ባሮች እንደሆኑ አጣነውና ድንቄም ጌታ ልትለን ትችል ነበር። ያውም በመጠየፍ አድርባይ ምሁሮች ስለ በርን ለማዳ ድመትነትን ከናጭር አቆላሉ አጥርተን ስለምናውቅ ለአርበኛችን አንመኝላቸውም ምን በወጣቸውና አለኝ። ከሁለት ወይም ከሦስት ወር በኋላ ስብሃት ያንን ቤት ለቀቀ። የነጻነት አርበኝቷ ያለ ስብሃት ኑሮ እንዴት ተገፍቶላት ይሆን? ለብዙ ዘመን የኖረ ጥያቄ ነው ብሏል አለማየሁ ገላጋይ፣ የጥበቡ አገልጋይ። ስብሃት ድመትና አዲስ ዓመት በሚል ርዕስ በጻፈው ጽሑፍ ላይ ሁሌም ዓመትን ጠብቀን ሳይሆን በተሰጠን ጸጋ፣ በተሰጠን ዕድል ሌሎችን በማጋራት የበኩላችን እንወጣ፣ አቅማችን የፈቀደውን እናድርግ። ይህንንማ ሁሌም የምናደርገው ነው፣ ሁሌም የምንፈጽመው ነው እንዳላችሁ ገምተን ደስ ብሎናል። እነሆ ለአክብሮታችን ምስጋናችን በያላችሁበት ድረስ ከልብ እናመሰግናለን። ያው እጅ ነስተናል፣ እናመሰግናለን ብለናል። እናመሰግናለን። አዲስ 1879